በፐርሰናሊቲው በማንነቱ ሰው እየተፈናቀለ ነው። 3 ሚሊዮን ሰው የሚጠጋ ተፈናቅሏል ይባላል። 3 ሚሊዮን በጣም ብዙ እኮ ነው። 300 ሚሊዮን የሚባሉ አባወራዎች ራሱ ቢፈናቀሉ ብዙ ናቸው። በስራቸው ስንት ሰው አለ? ግን ሁሌ ዜና የምንሰማው ወሬው ሁሉ ስለ ተፈናቃዮቹ ነው። ዜና እንሰማለን ስለ ተፈናቃዮቹ ነው። አፈናቃዮቹስ እንዴ መንፈስ ነው እንዴ አፈናቀላቸው? አፈናቃዮች የት አሉ ሲባል እንደ ጉዳያቸው ተይዘው በፍርድ ቤት እየታየ ነው። እና ሸቤ ገቡ? አይ ገና ነው፣ ገና ነው፣ አልገቡ። በሶስት ወሩ እንዴ ገቡ? ነስት አረባ እዛው ናቸው፣ አልገቡ። በስድስት ወሩ ገቡ? አይ ገና ነው፣ እዛው ናቸው፣ አልገቡ። በዘጠኝ ወሩ ገብተዋል? አልገቡ። የዘመን ድራማ ስደተኞች ናቸው እንዴ? መች ነው የሚገቡት? አረ የፍትህ አካላት ባካችሁ፣ ጉዳዩ ውስብስብ ነው፣ ይገባናል። ግን ቢያንስ አንድ ቦታ ላይ ያፈናቀሉ ሰዎችን እንኳን ትክክለኛ መቀጣጫ የሆነ ፍርድ ስጧቸውና ይሄን ለሚያስቡ ሌሎች ሰዎች ምን እንደሚከተላቸው አሳዩልን። ሌላው ደግሞ አሁን የሚያበሳጨኝ ነገር ማን ነው? እኛ ሰው ሲፈናቀል ቆመን እናያለን። በጣም እኮ ነው የሚያሳዝነው። እንደ አድቬንቸር ፊልም ነው። ቆመን ወይኔ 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 ሳሚን በጠራባ ወይኔ የቂጥ ዋንጫውን ለቅ እንዴ ናርዶስን ናርዶ ወይኔ ጸጉሯ ሂውማኔር ነው አንተ እያለን ቆመን መፈናቀል እናያለን። ለምን እንቁራሪቷን እየሆን እኮ ነው። ገብቷችኋል? እንቁራሪቷን እየሆን እኮ ነው። የእንቁራሪቷን ታሪክ መቼም ታውቃላችሁ። ያቺ ሴክሲዋ እንቁራሪት ሚኒስከርትና ቦዲ ለብሳ ዴት ነበራት። የሆነ ዝነኛ እንቁራሪት አለ፣ ዘፋኝ ነው። በጣም ቅልል የሚል እንቁራሪት ነው። ከእሱ ጋር ባለ ስፖንጅ እንጡት መያዣ ነው ያደረገችው። ፏ ብላ ቪክቶሪያ ሴክሬት ነው ምናምን የተቀባቸው። ጽድት ብላ እንትን የኩሬ ውሃ በሻምፓኝ ብርጭቆ እየጠጡ ነው ኩሬ ውስጥ። እና ዴት እያደረጉ ከጎን ያለችው እንቁራሪት ከጎን ታደረገች። አንቺ ምንድን ነው ያቃጥልሽ? እና እኛ ምን አገባን? ውሃ ውስጥ አይደለ እንዴ ያለ ነው። አረ ወይ ነው፣ አረ ወይ አንቺ ስነ ስርዓት ያዥሽ። ሾካካ ሶኬት ግንጥ ስርዓት ያዥ። ቀናሻ ቀና ዘፋኝ ጠበስኩ ገና ክሊፔን ትሰሪያለሽ ብሎኛል። በቃ ዝፈንልኝ ልጄ አለች። ከዛ እሱም ሊዘፍን ጉሮሮ እያለ ማለት ነው። ከጋሽ ከተማ ሰፈር እሳቱን ለማጥፋት ውሃ ሊቀዱ ባል ይዘው ሰዎች ከቻላሉ ጨለፉ። ዘፋኙና እሷ ባሊ ውስጥ ገብተዋል። እሳት ውስጥ ወረወሩት ማለት ነው። እና አየር ላይ ማለት ሲወረወር ልጁ ሲዘፍን እኩል ሆነ። አየር ላይ እንዲህ እንደተወረወረ ልጁ እሳት እሳት አይከፋኝም ባኪማ ብሳ እሳት እንደ እሳት ዘረኝነትን ለማስቆም መጮ ካለብን አሁን ነው የመጮው ሰዓት። ሌላው በጣም የሚያናድድ ሚዲያው ወይ ከለውጡ በኋላ ሚዲያዎች ነፃ ወጥተዋል ተብሏል ነበር እንዴ? ታዲያ በ21ኛው ክፍለ ዘመን እዛ ስንት ሰው ተርቦ ተጠምቶ ታርዞ እየተሰቃየ ጌዲዮ ላይ ለምንድን ነው ዝም ያሉት? ለምንድን ነው እንዴ? እናቃቸዋለን እኮ ሚዲያዎቻችን። የሆነ መንግስት የማይፈልገው ጉዳይ ካለ እዛ የሆነ በወቅቱ በቃ ህብረተሰቡ እንዲነሳው የሚፈለግ የሆነ አክቲቭ ወሬ ካለ ትልቁን ዋት የሚሰራን ማን ነው? ሚዲያ ነው። እንደምንም የሞተ ሰው ይፈለግና ማለት ነው 6 ቀን ሻማና ዋሽንት ይለቀቅባል። ጆሮ ይሰረሰራል። ድር ይድበለው ዋሽንቱ። እና የሆነ የዛ ሰሞን ማረብ ይዘን የምትዞረው ልታለቅስበት እኮ አይደለም፣ ኩክ እየቀለጠ ስለሚወርድ ልጠርግበት እንደዚህ ኩክ አርክም እንደ ይትላል። ኢቨን ፍቅረኛ የዛን ሰሞን ልጋብዛት ምናምን ራት ዴት ወታችሁ ዱቅ ብላችሁ ምናምን ማለት አስተናጋጅ ናስኪ አባቴ ወይ
እዚህ ቤት አሙስ አሙስ ካንድል ላይት አይደል ሊስት ነው? አዎ ልክ ነው። ታዲያ የታለ? ይኸው በሪሞት ከፍትላ ቲቪ ላይ 19 የማይቀልጥ ሻማ ውሃ ላይ እየተንሳፈፈ ነው። ላይ ምንዛፉ እኛ ቤት ጠረጴዛ ላይ በመከራ አስደግፈን አቀልጠን አይደል ምናቆሙ ለካ ሻማ የሚያሽቃብጣ እኔ ለምን ለሰዎች ሀዘን ሻማና ዋሽን ተደረገ ይያልኩ አይደለም እንዳትሳሳቱ እንደዛ ማለት አይደለም የግለሰቦች ሀዘን ለምን የፖለቲካ መጠቀሚያ ይሆናል እንም ነው ምክንያቱም ሻማና ዋሽንቱ ለሀዘን ከሆነ ለሁሉ የሚደረጋ ባለፈው ኢንጂነር ስመኘው አደባባይ ላይ ሞቶ ሲገኝ ማለት ነው የሚገርም በቃ ሻማን ነው ዋሽንት እየተለቀቀ ግድያውን የሚያወግዙ ኢንተርቪውዎች እየተሰራ 3 ቀን አዝመናል በሻማና በዋሽንት ልክ ነው ግን ሻማን ነው ዋሽንት በትክክል ያሐዘን መግለጫ ከሆነ በኢትዮጵያ ታሪክ ለመጀመሪያ ጊዜ ተዘቅዝቆ ለተሰቀለው ልጅ ሻማን ነው ዋሽንት አይገባው እናት ሊሰሩ ሄደው የሞቱት ዶክተሮች በቡራዩ በሶማሌ በወለጋ በአዋሳ በተለያዩ የኢትዮጵያ ክፍሎች በአሳዛኝ ሁኔታ የተገደሉ ሰዎች ሻማና ዋሽን አንሷቸው ነው ሚዲያ እና ባይ እንዳትሳሳት ከእናት አባት በዘር የሚተላለፍ ብሔር የለም በዘር የሚተላለፍ ቋንቋ የለም በዘር የሚተላለፍ ባህል የለም ከእናት አባት በዘር የሚተላለፉ ነገሮች በነገራችን ላይ አይጠቅሙ ከፈለኩ ሰዳቸው የልብ በሽታ ካንሰር ስኳር የአይምሮ ህመም ከፈለክ እንዴ እኛ ቆይ በእናታችሁ ወጣቶች ስለሆናችሁ አንድ ነገር ልጠይቃችሁ እዚች ሀገር ላይ የምንኖረው እኔና እናንተ ነን አይደል እኛ ነን አይደል የምንኖርባት ስለዚህ እድሜውን የጨረሰ ጥላቻን ያነገበ ሰው ከየትም መጥቶ እንዲጫወትብን ለምንድን ነው የምንፈቅድለት? እንዴ ይኸውልህ ዛሬ ዘረኝነትን የሚሰብከው ጽንፈኛ ማለት ነው ትናንት እሱ በኢትዮጵያ አንድነት እስኪበቃው ተጠቅሞ ጅማ ላይ የጅማን ቡና ጠጥቶ መቀሌ አምባሻ በልቶ ጣና ሐይቅ ላይ ተዝናንቶ ሀረር ላይ ጀጎልን አይቶ ድሬ ላይ ከቆንጅዬ የድሬ ልጅ ጋር አለሙን ቀጭቶ በጋምቤላ ወርቅ ሚስት አግብቶ አዲስ አበባ ቤት ሰርቶ በኢትዮጵያ አንድነት እስኪበቃው ተጠቅሞ አሁን የኛ ተራ ሲደርስ ነው መከፋፈል የሚሰብከው ወገቡ ይከፈል እኛ በተከፋፈለች ኢትዮጵያ ውስጥ እንዴት ሆነን ልንኖር ነው እዛቸው የተወለድንባት ቀበሌ አድገን እዛቸው አርጅተን እዛቸው ልሙት ይሄ ሁሉ ጸጋ ያመልጣል እኛ ጅማ ሄደን አባ ጅፋርን እያየን ንጹህ የጫካ ቡና መጠጣት አያምረንም ድሬዳዋ ሄደን ድሪያ ከለበሰች ቆንጅዬ የድሬ ልጅ ጋር ሙሸበክ መብላት አያምረንም ሰማ ዛሬ ማለት ነው ፌስቡክ ላይ መጥቶ የንትም ብሔር አባላትን ከክልል አስወጣ እሚል ሰውዬ ነገ አንተ ሌላ ክልል ሄደ በሰላም እንዳትሮ በገዛ ፍቃድ የቁም እስር ቤት እየከተተ ነው እንዳትሰማ አሁን እንዲህ ያማረብን ማለት ነው እንዲህ ያማረብን ምራቡ የሸመነውን ምስራቁ ስለነፈሰው ሰሜኑ የቆረጠው ማር ደቡቡን ስለፈወሰው አፋሩ ያረባው ፍየል ለአማራው ስለደረሰው አማራው ያረሰውን ጤፍ ሀረሩ ስለጎረሰው ጋምቤላው ያወጣውን ወርቅ አደሬው ስለለበሰው አንዱ ያገኘውን የተፈጥሮ ጸጋ ለሌላው ስላቋደሰው ነው እንጂ ወደድንም ጠላንም ለየብቻችን ምንም የለም አመሰግናለሁ እሸቱ መለሰ ነበርኩ እስካሁን ያዝናናችሁ ይሄንን ስራ እዚህ ለማድረስ ቴንክ ዩ በጣም ይሄንን ስራ እዚህ ለማድረስ ከጎን የሆነው ሲለፉ የነበሩት